ጅንካ ዩኒቨርሲቲ ከህግና መመሪያ ውጭ ፈጽሟል ግለሰቦች የጥቅም ትስስር በመፍጠር የሀብት ምዝበራ አካሄደዋል የሚል ጥቆማ የደረሰው ፋና ብሮድካስቲንግ ኮርፖሬት የጋዜጠኞች የምርመራ ቡድን በማደራጀት ሁኔታውን ተመልክቶታል በዩኒቨርሲቲው ከተፈጸሙ ጥሰቶች መካከል የመስተንግዶ ግዢ የሚጠቀስ ነው ዋነኛ ሀብቱ እንዲያወጣ የተደረገው ህገወጥ ግዢ የመንግስት የግዢ ሰንሰለትን ሳይከተል መመሪያዎችን በመጣስ ግዢዎች ና ሆን ብሎ ለሙስና በሚመች መልኩ አደረጃጀት በመፍጠር ሀብት መመዝበር የሚሉት በዋናነት ይጠቀሳል ክፍያዎች ህግና ደንብ አላቸው የሂሳብ ህግ አለ የገዢ ህግ አለ የንብረት አስተዳደር ህግ አለ እነዚህን ሁሉ ጢሶ ሲሰራ ነበር የህግን መጣስ ደንብና መመሪያን መጣስ ስልጣን ያለግባ መጠቀም ከስልጣን በላይ መጠቀም ወንጀል ነው ስለዚህ እኔንም እናንተንም ሊያስጠይቅ የሚችል ነገር በሚል ከሚያዚያ 2013 ዓ ም ጀምሮ ለፕሬዝዳንቱ ከ45 4 ደብዳቤ በላይ ጽፈላቸዋለሁ በጅንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉድሼ ሐምሌ 6 2013 ዓ ም በተጻፈ የቀጥታ ግዢ ይፈጸም የሚል ደብዳቤ በእርሱ ፍቃድ ቁርሳቁርስ የተሰኘ ድርጅት ሆን ተብሎ ድርጅቱን ለመጥቀም ውል ተሰጥቶታል በቂ ውድድር ካለመካሄዱ ሌላ ውል ሳይገባ ክፍያ እንደተፈጸመለት የሚያመለክት ሰነድም ተመልክተናል በጉዳዩ ላይ ያዘዙት ፕሬዝዳንቱ ዶክተር ኩሴ ጉድሼ በጊዜው የግዢ ዳይሬክተር የነበሩት ዳግም ገዛኝ እና የፋይናንስ ሂደቱን ያስፈጸሙት ዳይሬክተሯ አልማዛለሙ አለሙ የተለያየ ምላሽ ሰጠውናል ውሎ የተገባው ሐምሌ ስድስት ነው ክፍያ የተከፈለው እኛ በተመለከት ነው ሰነድ ከሰኔ 2013 ጀምሮ ነው እንዴት ሊሆን ይችላል ይሄ ምናልባት ይህን ደብዳቤ የጻፈ ሰው መልሱን ቢመልሰው የተሻለ ነው የሚሆነው ይሄ ነገር ሰነዶች አሉ የምን ሰነድ ሊኖር ይችላል ኖ በተለያየ ጊዜ ማለት ኖት እየፈረሙበት ሁሉም ሰው እዚህ ላይ ተመርቷል ክፍያ እንዲፈጸምም አካውን ተጽፎበት እንዴት እርስዎ ኖት የጻፉት እንዴት በየትኛው ህግ እስኪ መመሪያ ይንገሩ የምን ዶክመንት ነው የሚያሳዩ ይሄ ደብዳቤ ነው ከስር ሳፖርቲቭ ዶክመንቶች አሉ ሳፖርቲቭ ሊኖር አይችልም ውል የለም ውል በለለበት የምን ሳፖርቲቭ ነው የሚያሳዩ ውሉ በቀን 611 2013 ያ ማለት አምሌ 6 2013 ነው ክፍያ ይከፈል ከሰኔ ጀምሮ ነው ምናልባት አይደ ነው እንግዲህ በዚህ ሂደት ግልጸኝነት በጎደለው አሰራርን ባልተከተለ መልኩ ውለተሰጠው በእርሱ ፍቃድ ቁርሳ ቁርስ ከየካቲት 26 እስ 292014 ባሉት አራት ቀናት ብቻ 4ራት 4,525,583 ብር ለማህበሩ አባል ሮቤል ካሳሁን ክፍያ መፈጸሙን የምርመራ ጋዜጠኞች ቡድን ተመልክቷል ከዚህ ውስጥ 6,113,127 ብር ከ20 ሳንቲሙ ውል ከተገባበት ቀን ቀድሞ አገልግሎት ተሰጥቷል ተብሎ የተፈጸመ መሆኑን ከደረሰኝ ቁጥር 201 203 ላይ ተመልክተናል ዩኒቨርሲቲው ይህንን የሚከታተልበት ስርዓት የለውም ወይ ማንም ደብዳቤ እየጻፈ ክፍያ እንደዚህ ሲከፍል የመንግስት የህዝብ ሀብት ሲመዘበር እንዴት ዩኒቨርሲቲው ይህንን የሚቆጣጠርበት ስርዓት የለውም ስርዓት አለው ኦዲት የውስጥ ኦዲት አለ እንዴት አጋጣሚ አላገኘውም ይሆናል ይህ ነው የጅንካ ከተማ ማዘጋጃ ቤት የከተማዋ ለማዘመን ጥናት ማስጠናት ይፈልጋል በዚህም ከጅንካ ዩኒቨርሲቲ ጋር ውል ይፈጽማል ውሉን የፈረሙት የዩኒቨርሲቲ ፕሬዝዳንትና እና ሁለት ምክትል ፕሬዚዳንቶች ምንም ግልጽ ማስታወቂያ ሳይወጡ ውድድርም ሳይካሄድ ጥናቱንም ገንዘቡንም ራሳቸው ወስደውታል አለማድረግ ማድረግ ጉዳይ ሳይሆን ጥሪው መጣ ቀጥታ ደብዳቤ ነው የተላከው በእርግጥ እኔ ይህንን ስራም እንደጀመርኩ ነው በሰዓቱ የተረዳሁትና ደግሞ ማድረግ የነበረብኝ ብያስብኩት ትክክለኛውን ኮምፖዚሽን ያለ ስታፊ ኖሮ ነው በነገራችን ላይ ዶክተር ኩሴ የሪሰርቹ አባል አይደለም ጥናቱ ላይ እርስ ተሳትፏል ተሳትፏል እርስ ፊዚክስ ነው መሰለኝ ሌዘር ፊዚክስ እሺ ሜምበር አይደለም ፈጽሞ ይሄን ፉሊ ወረቀትን ማሳየት ይችላል ወይ ሜምበር ሹፑትና ዶክተር ኩስ የሚሉት ግን እየተጋጨብኝ ነው ዶክተር እርሳቸው ተሳታፊ ነበርኩ ብለውኛል እርሱ ደግሞ ተሳታፊ ያልነበሩም ብለውኛል አወዳዳሪዎች እናንተ ተፈራራሚዎች እናንተ ተወዳዳሪዎች እናንተ ገንዘብ ተቀባዮች እናንተ ገንዘብ ወሳጆች እናንተ እንዴት ይሆናል አሁን በዚህ ላይ ብናቆመው ተሻለ ነው የሚሆነው በጉዳዩ ላይ ፕሬዝዳንቱና ምክትል ፕሬዝዳንቱ የሰጡን ምላሾች የተምታቱ ቢሆኑም ጥፋቱ መፈጸሙን የሚያመለክቱ መረጃዎችን አይተናል እኔንና ሌሎችን ጥቆማዎች የደረሰው የገንዘብ ሚኒስቴር ባለሙያዎችን ለኦዲተር ይልካል ለኦዲት የሄዱት ሰራተኞች ግን በዩኒቨርሲቲው ሌላ ስራ ተሰጥቷቸው ገንዘብም እንደተከፈላቸው መረጃ አግኝተናል የፌዴራል ገንዘብ ሚኒስቴር ኦዲተሮች ከዚህ ለጥቆማ ኦዲት ተልከው ይሄዳል እነዚህ የጥቆማ ኦዲት ለማከታተል ለማድረግ የሄዱ ባለሙያዎችን ዩኒቨርሲቲ በራሱ በጀት ሆቴል ተከራይቶ አስቀምጦ ያልሰጡትን ስልጠና ሰጥተዋል ብሎ አበልና ጥቅም እንዲያገኙ አድርጉ የፕሌን ትኬት ቆርጦ መላኩን አሁን በሰነድ ያስረክባሉ እነሱ ናቸው እንግዲህ ጓ ይፈቅድልንም ብሎ መተው ያለባቸው እኛ ኛ ችግር ስላለ ያሳዩናል ከፌደራል ስለመጡ ከኛ የተሻለ እውቀት አላቸው ደግሞም አላቸው እውቀት ያሳዩናል ነው አይሳይተውንናል ለዛ ነው እነዚህ ሰዎች ኦዲት ሊሰሩ የመጡ ሰዎችን ሌላ ስራ ማሰራት ህግ ይፈቅዷል እንግዲህ እኛ አጋጣሚ ነው የምንጠቀሙ የመጣው ባለሙያ ከፌደራል የመጣ ባለሙያ ማለት አቅም ያለው ብለን ስለምናምን ምክንያቱም በፕሮፌሽን ከፍ ያለ ደረጃ ላይ የተቀመጠ ስለሆነ አጋጣሚዎች እነሱ ፍቃደኛ ሆነው ለእኛ ድጋፍ ሰራተኞቻችን ድጋፍ ከሰጡ ባዶ እጃቸው መጀት ውል ገብተን ነው ጂንካ ዩኒቨርሲቲ ከመንግስት ግዢ አዋጅና መመሪያ ውጭ 49913614 ብር ግዢ መፈጸሙን የፌዴራል ዋና ኦዲተር ሪፖርት ያሳያል ከዚህም ሌላ በመጽሐፍ ግዢ 761698 ብር ወጪ ስለመደረጉ መረጃዎች ተመልክተናል በዚህ ገንዘብ ግን ማጭበርበሮች እንደነበሩ ደግሞም አሮጌ መጽሐፍ ወደ ዩኒቨርሲቲው እንደገቡ ተመልክተናል በዩኒቨርሲቲው ከህግና መመሪያው ውጭ የተተገበሩ የተለያዩ አሰራር ግድፈቶችን በምርመራችን የተመለከትን ሲሆን የምርመራው ዘጋቢ ፊልም እሁድ ምሽት አንድ ሰዓት ተኩል በፋና ቴሌቪዥን ይቀርባል